ኢትዮጵያ አምና በታሪኳ ለመጀመሪያ ጊዜ ከቡና ወጪ ንግድ ከፍተኛ ዶላር አግኝታለች። 300 ሺህ ቶን ቡና ጠጡልኝ ብላ 1.4 ቢሊዮን ዶላር ወደ ካዝናዋ ማስገባቷ ተነግሯል። የቡና መገኛ ሀገር መሆኗ የሚነገርላት ኢትዮጵያ በቅጡ አላውቅበት ብላ እንጂ ጠጡልኝ ከምትለው ቡና ማግኘት የሚገባት ዶላር ይህ ብቻ አልነበረም። የቡናና ሻይ ባለሥልጣንም በተላከው መጠን ያህል ገቢ አለመገኘቱን ያነሳና ለዚህ ዋነኛው ምክንያትም ጥራት መሆኑን ይጠቅሳል። ለዓለም ገበያ ከሚቀርበው የኢትዮጵያ ቡና 55 በመቶ ያህሉ አራተኛና አምስተኛ ደረጃ ላይ የሚቀመጥ መሆኑ ዋጋው ላይ ጥላውን እንዳጠላበት ተሰምቷል። ጥራት ያለው ቡና ለዓለም ገበያ እንዳይቀርብ ምክንያት የሆነው ምንድን ነው? ሸገር ያነጋገራቸው ገበሬዎች እንደሚሉት ቡና በጥራት ተመርቶ የሚገባው ዋጋ እንዳያገኝ መሰናክሎቹ ደላሎች ናቸው ብለዋል። አንደኛውና ተዋናዊ የሆኑ ያስቸግራሉ ደላሎች አሉ። እነዚያ ምንድን ነው? ከባላት ገንዘብ በመውሰድ አንደኛ ጀንፈል ቡና ገበያ ገመና ከመድረሱ በፊት በየቦታው ጮሌ ያለው ይህን በውስጥ ለውስጥ ይገዛሉ። ያልደረሰ ለምሳሌ ዘንድሮ ወደ ገበያ መውጣት ያለበት የዘንድሮን ምርት ጥራቱን የጠበቀና ደርቆ ያለቀለት ቡና መውጣት ሲችል፣ ነገር ግን ዝም ብሎ ገና ያልደረቀው ገና ያላለቀውን ዝም ብሎ በየውስጥ ለውስጥ እየገቡ ይህን እየገዙ በቡና ጥራት ላይና ዋጋው ላይ ከፍተኛ ችግር እያመጡ እንዳሉና ይህም ብቻ ሳይሆን ከቀይ እሸት ቡና ግብይት ጋርም ተያይዞ ገንዘብ ከባለሀብቱ ከወሰዱ በኋላ በውክልና ተቀብለው ገበያ ላይ ከወጡ በኋላ ጥራቱን የጠበቀ እና ወደ ኢንዱስትሪ መግባት የሚችል ነገ የሀገሪቱን ውጭ ምንዛሬ ማስጨመር የሚችል ቡና መግዛት ሲችሉ፣ ነገር ግን በጣም ኢንዱስትሪ ውስጥ መግባት የማይችሉ ያደረ ቡና የጠቆረ አረንጓዴ ሙሉ በሙሉ ቀይነቱንና እንትኑን ፍሬውን ያልጨረሰ ቡና እነዚህም ለጊዜያዊ ጥቅማቸው ዛሬ ገዝቶ ነገ የሆነ ነገር ለማግኘት ብቻ ሲሉ እዛ አካባቢ ላይ ከፍተኛ ችግር የፈጠሩ እንደ አካባቢ ያሉበት ሁኔታም አሉ። የኢትዮጵያ ቡና ጥራቱን ጠብቆ ተመርቶ የሚገባውን ያህል ዋጋ ላለማግኘቱ ራሱ ቡና አምራቹ ገበሬም ጋር ችግር እንዳለ ገበሬዎቹ ያምናሉ። ከግንዛቤ ማነስም ከግድለሽነትም ጥራት ያለው ቡና የማያመርቱ ገበሬዎች መኖራቸውንም ያነሳሉ። አፈር ሳይነካቸው እሴት ሳይጨምሩ ጥራት ያለውን ከሌለው እያደባለቁ የሚሸጡ ነጋዴዎች ለጥራቱ መጓደል አስተዋጽኦአቸው ከፍተኛ መሆኑንም ሌላኛው ሸገር ያነጋግራቸው ገበሬ ነግረውናል። አንዳንድ ነጋዴዎች በቤታቸው ቁጭ ብለው ከሶስት ከአራት ደረጃ ዘሎ የሚረከቡ ነጋዴዎች አሉ። ያንን ሲረከቡ እኔ ለምሳሌ ሞዴል የተባልኩት ባለችኝ ምርት በጥራት ስለማመርት ነው። የኔ እንደ ቅመም ትቆጠርና አግበስብሶ ሲመጣ የኔ ጓደኛ ገበሬ ይሄ ጥራቱን የጠበቀ አይደለም፣ እንደ ከሌ አርሶ አደር አርገህ ልቀም፣ እንደ ከሌ አርሶ አደር አርገህ አምጣ መንገዱን ይዘህ ብሎ ነጋዴው ከባለሙያው የበለጠ በቡና ላይ ከሚሰራ በወረዳ ላይ ያለ በቀበሌ ላይ ያለ ግን ነጋዴው ይህን አልረከብህም ብሎ አቅጣጫ ቢሰጥ 100% ጥራት ይመጣል ብዬ አምናለሁ። ኢትዮጵያ የአረቢካ ቡና መገኛ፣ ከ6000 በላይ የቡና ዝርያዎች አሉባት፣ ለቡና ምርትና ምርታማነትም ምቹ የአየር ንብረት የታደለች አገር መሆኗን ተመራማሪዎች ያስረዳሉ። ከታደለችው ጸጋ አኳያ ግን ለዓለም ገበያ የምታቀርበው ቡና መጠን ዝቅተኛ ነው፣ ጥራቱም የተጓደለ ምንም እንኳን መሻሻሎች እየታዩ ቢመጡም። በተለይ ዘመናዊ ቴክኖሎጂዎችን ተጠቅሞ የምርት መጠንን ማሳደግ ላይ፣ ጥራቱን ማስጠበቅ ላይ ቅድሚያ የሚፈልግ ሥራ ነው። በዚህ በኩል የኢትዮጵያ ቡናና ሻይ ባለሥልጣን ምን እየሠራ ነው? የቡናን ጥራት ለማስጠበቅም ሆነ በምርቱ ላይ እሴት ሳይጨምሩ ጥራት ያለውን ከሌለው እያደባለቁ የሚሸጡ ጥራት የሚቀንሱ ደላሎና ነጋዴዎችን ለመቆጣጠር ሥራዎች እየተሠሩ መሆናቸውን የባለሥልጣን መሥሪያ ቤቱ ምክትል ዳይሬክተር አቶ ሻፊ ዑመር ለሸገር ነግረዋል። እዚህ ጋር የመጫን የለም፣ የማውረድ የለም፣ የኮሚሽን የለም፣ የተለያዩ ነገሮች የሉም። ቀጥታ አቅራቢ ለላኪ ቡናውን ያቀርብለታል። አቅራቢ ከአርሶ አደርና ከዋሽንግ ስቴሽኑ ቡና ይሰበስባል። የተሰበሰበውን ቡና ለላኪ ይሰጣል። ላኪ ደግሞ ያንን ቡና ወደ ውጭ ይልካል ማለት ነው። በቃ ይሄ ማለት እሴት ሰንሰለቱ ተቆረጠ፣ አንድ ጥቅሙ። ሁለተኛው ጥቅሙ የቡና ጥራትን ያስጠብቋል። ምክንያቱም ትሬሰብል ቡና ነው። ገዢ የሚፈልገውን ቡና ለላኪ ይናገራል። ላኪ የሚፈልገውን ቡና ግጂ ደረጃን ደረጃ 2 ደረጃ 3 ወይ ስዳማ ደረጃን ደረጃ 2 ደረጃ 3 ወይ ጅማ ደረጃን ደረጃ 2 ደረጃ 3 የሚለውን ነገር ይነግረዋል። ያንን ያዘጋጅለታል። ያ ቡና በመዘጋጅበት ጊዜ ትሬሰብሊቱ ተጠበቀ ማለት ነው። ትሬሰብሊቱ ሲጠበቅ ጥራቱ ይጠበቃል። ሁለተኛው ጥቅሙ ማለት ነው። ገዢዎች ደግሞ ሶስት ነገር ነው የሚፈልጉት። አንደኛ ትሬሰብል ቡና ምርት ዱካው የታወቀ ቡና ይፈልጋሉ። ሁለተኛ ምርት ጥራትን ይፈልጋሉ። ሶስተኛ በጊዜ መድረሱ ነው የሚፈልጉት። ስለዚህ ይሄ ሶስቱ በቨርቲካል ኢንቴግሬሽን ውል ውስጥ ስላለ ስለዚህ አንተ የነገርከኝን ቡና አዘጋጅቼ ለአንተ ያቀርባለሁ፣ በቀኑ አንተ ደግሞ ለኤክስፖርተሩ ለገዢው ትሸጣለህ ማለት ነው።
ኢትዮጵያ ለዓለም ገበያ ከመታቀርበው ቡና በመትልከው መጠልክ ገቢ እንድታገኝ የልዩ ጣም ቡናን እንደ አንድ አማራጭ እየተመለከተች መሆኑን የነገሩን ደግሞ የባልስጣን መስሪያ ቤቱ ዋና ዳይሬክተር ዶክተር አዱኛ ደበላ ናቸው። አንድ ወደ ስፔሻሊቲ ቡና ከፍ ማድረግ አለብን። ስፔሻሊቲ ቡና በጨረታ የሚሸጥ ቡና አይደለም፣ እንደ ኮመርሻል ቡና። ስለዚህ ተደራድሮ ሰው በስምምነት የሚሸጥበት ሁኔታ ስለሆነ ከኒውዮርክ ገበያ ውጭ ነው የሚሆነው። ስለዚህ ያንን ፐርሰንቴጁ መጨመር አለብን። የዛሬ 2 ዓመት ይሄ የስፔሻሊቲ ቡና ፐርሰንቴጅ 30% ነው የነበረው። ዛሬ ላይ የተለያዩ ኢንተርቬንሽኖችን በመውሰድ እዚህ የባለ ልዩ ጣዕም ቡና ውድድርን ተግባራዊ በማድረግ አርሶ አደሮችንም በማሰልጠን እንደገና በተሻለ መልኩ አዘገጃጀት ላይ በጣም ብዙ ስራዎች ተሰርተው ስልጠናዎችም ተሰርተው አሁን 57% ላይ ደርሰናል። ስለዚህ 57% ቡናዎቻችን ወደ ኒውዮርክ የሚገቡ ሳይሆን በስፔሻሊቲ ዋጋ የሚሸጡ ስለሆነ ኒውዮርክ ዋጋ $1 $2 ሲሆን እነዚህ $6-$7 እስከ $10 የሚሸጡበት ሁኔታ ተፈጥሯል። ስለዚህ ያንን በመስራት አሁን የነበረውን ፊገር ቀይረናል። ኢትዮጵያ ከቡና በመታገኙ ምርትና ምርታማነት ላይ 3 የተለዩ ስጋቶች አሉባት። የዋጋ መዋዠቅ፣ የአየር ንብረት ለውጥና የደን ምንጣሮ። ለነዚህ ፈተናዎች ምን እየተሰራ ነው? ዋና ዳይሬክተሩ ይህን መልሰዋል። እንግዲህ አንዱ የገበያ የዓለም አቀፍ ገበያ ዋጋ መዋዠቅ ነው። ይህንን በስፔሻሊቲ ቡና ልናመልጠው እንችላለን። ስለዚህ ያንን በዛ ደረጃ ከኒውዮርክ ማርኬት ከወጣን አንዱ የምንቀንስበት ነው። 2 አረብካ ቡና በአየር ንብረት ለውጥ በጣም የሚጠቃ ቡና ነው። ስለዚህ ባለበት ቦታ ላይ መንቴን ለማድረግ የጥላ ዛፍ መጠቀምና በሽታ እነዚህ በተለይ ደግሞ የአየር ንብረት ለውጥ መቋቋም የሚችሉ ዝርያዎችን መርጠን የመትከል ስራ ላይ በደንብ እየሄድንበት ነው ያለ ነው በእነዚህ 2። ሌላው የደን ምንጣሮ መጠናችን መቀነስና ደንንና ቡና አንድ ላይ በጥምረት ማምረት የሚችልበት እድል ማስፋት አገራችን ከዚህ ከቡና እየመጣ ያለው አደጋ ማስመለጥ ይችላለች። በአሁኑ ጊዜ የኢትዮጵያን ቡና በብዛት በመግዛት ቀዳሚዎቹ ጀርመን፣ አሜሪካ፣ ሳውዲ አረቢያ፣ ጃፓን፣ ቤልጅየም እና ደቡብ ኮሪያ ሲሆኑ ቻይና፣ ዩናይትድ አረብ ኤሚሬትስ እና ታይዋን የኢትዮጵያ ቡና ጠጪ አገሮች እየሆኑ መምጣታቸውን መረጃዎች ያሳያሉ።